ሰላም ጤና ይስጥልኝ ውድ የተከበራችሁ ወይኒ ቻናል ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ዛሬ ይዤላችሁ የመጣሁት ብዙዎቻችሁ ታውቁታላችሁ የፓስታ ፎርኖ አሰራር ነው። ከእናቴ ያመጣሁት ሬሲፒ ነው። እናቴ በዚሁ አጋጣሚ አመሰግንሻለሁ፣ ወድሻለሁ። አዲስ የገባችሁ ካላችሁ ሰብስክራይብ በማድረግ የወይኒ ቤተሰብ በመሆን በአክብሮት እጠይቃለሁ። የነበራችሁ ለምታበረታቱኝ ላይክ፣ ሼር፣ ኮመንት ለምታደርጉልኝ እጅግ አመሰግናችኋለሁ። አሁን ወደ ስራ እንሄዳለን፣ አብራችሁ ቆዩ። አሁን እዚህ ጋር መጥበሻዬን ሞቅ አድርጌዋለሁ። ከዛ በመቀጠል የወይራ ዘይት ትንሽ እዚህ ጋር የምፈልገውን ያህል ጨምርበታለሁ። ከዛ እሱም ሙቅ ሲልልኝ ደግሞ ሽንኩርቴን የምፈልገውን ያህል ሽንኩርቴን የከተፍኳትን እሱን ጨምርና አብሬው አቁላለዋለሁ። ሽንኩርቴን የምፈልገውን ያህል በስሎልኛል። ከዛ በመቀጠል የከተፍኳትን ቲማቲም እሱን ደግሞ የምፈልገውን ያህል ጨምርና ከዛ አብሬው አቁላለዋለሁ። አሁን ደግሞ የምጨምረው ደረቅ ሳልሳ ማለት ነው። እሱን አንድ የሻይ ማንኪያ ጨምርበትና ከዛ አብሬው አቁላለዋለሁ። ምንድነው ማረገው ያፈላውትን ውሃ ትንሽ ጠብ እያረኩ እንዳይዝብኝ እሱን እያረኩበት ከዛ አማስለዋለሁ። አሁን ደግሞ ቀጣዩ የሚጨምርበት አንድ የሻይ ማንኪያ በርበሬ ጨምርበታለሁ። እንደ ፍላጎታችሁን ከዛ በላይ መጨመር ትችላላችሁ። እኔ ግን አንድ የሻይ ማንኪያ ነው የጨመርኩት። የከተፍኳትን ነጭ ሽንኩርትና ዝንጅብል እሱን ጨምርና ከዛ አብሬ አቁላለዋለሁ። አሁን ደግሞ ቀጣይ የሚጨምረው ምንድን ነው? ቅቤ ነው። አንድ የሻይ ማንኪያ ጨምርበታለሁ። ከዛ አብሬው አቁላለዋለሁ። መጥበሻችን እንዳይዝብን እንደዚህ ቶሎ ቶሎ እናማስላለን። ትንሽ ያዝ ካረገ ትንሽ ውሃ መጨመር ይቻላል። አሁን ቀጣዩ የምጨምረው ምንድን ነው? ፎሰሊያ ነው። ከዛ ቀጣዩ ደግሞ የምጨምረው የከተፍኳትን ካሮት እሱን ጨምርና አብሬ አዋህደዋለሁ። ቀጣዩ የሚጨምረው ምንድን ነው? ቁንዶ በርበሬ ነው። የምፈልገውን ያህል ጨምርና አብሬው አቁላለዋለሁ።
አሁን ቀጣዩ የምጨምሮ ምንድነው? አጠገቤ ያፈላውቱ አለ እሱን መፈልገውን ያህል ጨምርና አብሬው አንተ ከትከዋለሁ። ቀጣዩ ደግሞ የምጨምረው ጨው መፈልገውን ያህል ጨምርበታለሁ ለቴስት ያህል እሱን ጨምርና ከዛ አብሬው እንዲተከተክ አድርጓለሁ። አሁን ፈልቶልኛል። አሁን እንደው ማረገው አጠገብ ያለው ፓስታ ቺቀጭማ የምታዩ ረጅማ ነው ቆራርጬው ነው ያኛው ደግሞ ኖርማል ነው እሱን አንድ ላይ እደባለኩት ማለት ነው እሱን ጨምረና ከዛ በዝቅተኛ እሳት እንዲበስል አደርጋለሁ። እዚህ ጋር ውሃ ጨምሬበታለሁ የፈላ ውሃ ማለት ነው ስላነሰ። ስለዚህ ምንድን ነው የምታረጉት? ልክ ውሃውም እስከሚመጥ ድረስ ቼክ አርጉት። አሁን ውሃው ምጥጥ ብሎልናል በቃ ጋዜን አጥፍቻለሁ። አሁን ምንድን ነው ማድረገው? ወደ ገበታው አቀርባለሁ። አሁን ፓስታችን ደርሶልናል ወደ ገበታው እናቀርባለን። በጣም የሚጣፍጥ ፓስታ ነው። በየቤታችሁ ሆናችሁ ሰርታችሁ ሞክሩት ትወዱታላችሁ ብዙዎቻችሁ ታቁታላችሁ ያደግንበት ነው እና ኮድላችሁት ላይክ ሼር ማድረጋችሁ እንዳትረሱ። ስለተከታተላችሁኝ እጅግ አርጌ አመሰግናችኋለሁ። ቀጣይ ቪዲዮስ ከምንገናኝ ድረስ መልካም ቀን ቻው።